بسم الله الرحمن الرحيم. قل هذه سبيلي أدعو إلى الله، على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين. የሸይጣን ተንኮሎችና ለፍቶቻቸው በጥቅሉ መልእክቱ ሸይጣን ሰዎችን ወደ እሳት ለመምራት የሚከፍታቸው በሮች አሉ። እነኚህን በሮች ልንጠንቀቅ። ቅድም የተቀስኳቸው በሌላ ቋንቋ ሲነገሩ ባጭሩ ማለት ነው ሶስት ነገሮች ናቸው። የመጀመሪያው ሹብሃ አውራፈት ሸክ في دين الله عز وجل ጥርጣሬን የሚያመጣ ሹብሃ የዲን ራስን የተመለከተ ማምታቻ ማለት ነው። ሹባ ሹባ የተባለው ለምንድን ነው? اشتباه الحق بالباطل ማለት ለምንድን ነው? ልባድርኩ ሁልጊዜ ጥርት ያለ እውነትና ጥርት ያለ ውሸት ሰዎች ላይ አይምታቱ። ሁልጊዜ ውሸትን ለማራመድ የውሸት ሰዎች የሐቅ ካባ ያለበሱት በዚህ የጀቦነት ነው የሚያራምዱት። ሲጠቅሱ የቁርአን አንቀጽ ነው የሚጠቅሱት። እውነትን ተታገኝ ይችላል ግን ይህንን እውነት በውሸት ይቀላቅሉታል። አንዳንዶች ንግግራቸው እንደ ማር ሊጣፍጥ ይችላል ግን ይሄ ማር በመርዝ የተላወሰ ይሄ አደጋ ነው። ጥርት ያለ እውነትና ጥርት ያለ ውሸት በብዛት ብዙ ሰዎች ላይ አይምታታባቸው። የሚምታታው የትኛው ነው? ድብልቅ ሲሆን እዚህ ሹባ የተባለው አንደኛው የሸጣን በር ይሄ። ሁለተኛው ሸህዋን ስሜትን ለማርካት የሚፈጸሙ ወንጀሎች ወንጀልነታቸው እየታወቀ የሚፈጸሙ ጥፋቶች ናቸው። ሶስተኛው ቁጣን غضب ይሄ ደግሞ غضب የሚያወርሰው ድንበር ማለፍ ነው። በተለይ ሰዎችን መበደልን ያስከትላል። ሰዎች ላይ ግፍ መፈጸም ያስከትላል። እነዚህ የሸጣን በሮች ሁሌን ተጠቀቀቀኝቻው የሚገቡ ዋነኛ በሮች ናቸው። እነዚህ ተንኮሎች ከፍ ሲሉ እነዚህ ሶስት በሮች ውስጥ ዘልቆ አንድ ሰው ሲገባ የሚፈጸማቸው ወንጀሎች ብዙ ከመሆናቸው ጋር በዋነኝነት ድካ ሲደርስ ሹብሃን በተመለከተ ድካ ሲደርስ ሽርክ ይፈጽማል። ትልቁ የሹብሃ ውጤትና መዘዝ ከዲን መውጣት ነው። ኩፍር ወይም ሽርክ ውስጥ መግባት። ሸህዋን በተመለከተ ህልቆስ ዝሙት ነው። ቁጣስ غضب ሰውን መበደል ያስከትላል ብያቸዋለሁ። ይሄም ድካ ሲደርስ መግደልን አላጋ በሆነ መልኩ ሰዎችን የሰዎችን ህይወት ማጥፋት ትልቅ ወንጀል ነው። ይሄንን ያስከትላል። አላህ ሱብሃነሁ ወተዓላ ሶስቱን ባንድ ላይ ጠቅሷቸው እናገኛለን። والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله الا بالحق ولا يزنون ሶስት ወንኛ የወንጀል አይነቶች መሆናቸው የታወቀ ነው ማለት። እነዚህ ወንጀል አይነቶች ደግሞ አፈጻጸማቸውም ይለያል። ከሽርክ ደግሞ አይነት አለ፣ ከዚናም አይነት አለ፣ ከቀትልም አይነት ወይም ሰውን ከመግደልም አይነት አለ። ከፍ የሚልም አለ ማለት ነው። في الصحيحين حديث عبد الله بن مسعود من بلو ጠየቃቸው ابن مسعود اي الذنب أعظم يتنياو ونجل نو تلقوا لك يبلت تلقوا دقا من المال التنياو أن تجعل لله ندا وهو خلقك الله فتاري هو نوصا لا لسو بالانت عما دركا لسو فتاري مهون إياوك كسوت إلى أنت عمل كالة إما يمثل نجر تلقوا الشركة إنا فيه نوم على ثم قال قلت إن ذلك لعظيم ثم أي إما تلقنا والاك تلق أدقا نعم يقنى الزبال صاحبك كذي تقتلوا لك ان تقتل ولدك مخافه ان يطعم معك لجهن كانت غير انداي بلا بميل فراچا مجدل لجوج ينكبكبواچو يميجبو يا الله ستوتاوش ناتشو بتقاريو دغمو هيما رزق اللي يوسدني لي بلا بيني وني مبلاو بماليه ني مبلاو مبلاو ساطا لجي ترسا وطا انداميبالو خلاص بلو رمجا كوسدبت ايه قتل نو كن ترى قتل نو اندي كمان يوم يغدي ياينس يباسه ليهون شدا ثلاثهنياوس من المتنى أن تزاني حليلة جارك يقول بيتهن مست بس والي زموت مفسا زموت بوين يتنى ملكو بيهن تلك ونجل كين بثك أراني مهم سيقبه من مالتهم تك أرانو يقول بيتهن كبر لتأبك إلا يسون أدرا ليوات أسيقبه السوالي من أرم أيتو يهنن أدران بمية فرس ملكو دينت ما منزر كبات مميهم كيتنى ما قد إبالت تلك ونجل ميهنو مالتهم ጎረቤቱን ባይሆን ሌላ ሊታመን የሚገባ ሰውም ከሆነ እንደዚህ ወንጀሉ እየጨመረ ይሄዳል ማለት ነው። ገባ? እነዚህ ሶስት በሮች የሸጣን በሮች ናቸውና በተቻለ መጠን ሰዎች ሊጠነቀቋቸው ይገባል። ጥቅል ገለጻዎች ናቸው።
አላህ Subhanahu Wa Ta'ala ሸይጣን ጠላታችን መሆኑን አስቀድሞ ነግሮናል አስጠንቅቆላንም ان الشيطان لكم عدو فاتخذوه عدوا انما يدعو حزبه ليكونوا من اصحاب السعير شيطان ጠላታችሁ ጠላት አድርጋችሁ ያዙት ወደ አድርጋችሁ አትይዙት ማለት ነው ጠላትን እንዴት ነው ጠላት አድርገም ትይዙ ጠላቴ ነው ብለው ስመሰየም ይበቃል አይበቃ ጠላት ከሆነ ጠላት ነው ይጣላል የሱን ጠላት መራቅ ከሱ መንገድ ራስን ገሸሽ ማድረግ ነው ወዳጅ ከሆነ አብረው ወዳጅ ነው እሱ የሚለው መፈጸም ነው ان المحب لمن يحب مطيع አንሰው የሚወደውን አካል ተዛዝ በጣም ይፈጽማል ይሄ ደግሞ ከባድ ነው አላህ ወዳጃችን ሆኖ ሳለ የሱን ወዳጅነት አንፈልግም ባለ ነው ሸይጣንን ወዳጅነት ከመረጠን ከባድ ክስረት ነው አፈተተኺዱነሁ ወዙርየተሁ አውሊያአ ሚን ዱኒ ወሁም ለኩም ዐዱ ቢእሰ ሊዛሊሚነ በደላ እሱንና ዝርያዎቹን ጠላቶቻችሁ ሆነው ወዳጅ አድርጋችሁ ትይዟቸው አላችሁ ሌላ ቦታ ላይ ወመን የተኺዲ ሸይጣነ ወሊያ ሚን ዱኒላሂ ፈቀድ ኸሲረ ኹስራናን ሙቢና ትልቅ ግልጽ የሆነ ክስረቱን ከስሯል ታላሁት ሸይጣንን ወዳጅ አድርገው ይተቆናኘ ካለ ይላ አፈተተኺዱነሁ ወዙርየተሁ አውሊያአ ሚን ዱኒ ወሁም ለኩም ዐዱ ቢእሰ ሊዛሊሚነ በደላ ለነዛ በዳይ ለሆኑ ሰዎች ምንኛ የከፋ ቂያሪ ነው አላህን ትቶ ወደ ሸይጣን ማዞር ማለት ነው ፍትን ይህ በቃል የሚነገር አይደለም ሸይጣን ጣላቴ ነው አላህ ወዳጄ ነው ተብሎ የሚያልቅና በአራት ነጥብ የሚዘጋ ነገር አይደለም አላህ Subhanahu Wa Ta'ala በሰማይም ተቀመ ያድርገን هذا والله اعلم صلى الله عليه محمد وآله وصحبه اجمعين